በቅድሚያ ምንም ነገር ከመላታችን በፊት ለሞቱት ወገኖቻችን ፈጣሪ እንግዲህ ምሕረቱን ያድርግላቸው እንደዚሁም ቆስለው እየተሰቃዩ ላሉ ወገኖቻችን ምሕረቱን ይስጥ እላለሁኝ። በዚህ የጾም ወቅት እንደዚህ አይነት ሰይጣናዊ ተግባር መፈጠሩ እጅግ ያሳዝናል። ግን የጎንደር ህዝብ ይሄንን አስቸጋሪ ጊዜ በመከክር ወንጀለኞችን ወደፊት በማምጣት ፍርድ በመስጠት ያልፋል ብዬ ተስፋ አድርጋለሁ፣ ምኞቴም ነው። በጎንደር እንግዲህ የተፈጠረው ምንድነው? የአማራ ክልል መንግስት ባወጣው መግለጫ ግጭቱ የተከሰተው በጎንደር ከተማ ታዋቂ የነበሩት እኚህ የምታዩቸው በምስል ላይ ሼክ ከማል ለጋስ አርፈው ነበረ። በሙስሊሙም በክርስቲያኑም የሚወደዱ አባት ነበሩ። የእሳቸው ስርዓተ ቀብር እየተፈጸመ በነበረበት ወቅት ነው ጉዳዩ የተፈጠረው። ጉዳዩ ምንድነው? ለቀብር የሚሆን ድንጋይ ወጣቶች ሲያነሱ አይ ይሄን ድንጋይ አታነሱም፣ ይሄ የመስጊዱ ድንጋይ አይደለም፣ ከየቤተ ክርስቲያን ድንጋይ ነው በማለት ነው የተጀመረው ነው የሚለው። ያው በደንብ ጉዳዩን ስታጠኑት ምንም ምክንያታዊም አይደለም። በድንጋይ ይሄን ያህል ሰው ይሞታል፣ ይሄን ያህል ሰው ይቆስላል፣ ይሄ ሁሉ ችግር ይፈጠራል ብሎ ለመቀበል ይከብደኛል። ለእኔ ምክንያቱ ምንም ውሃ የሚያነሳ አይደለም። እስካሁን እንግዲህ የሞቱት ወገኖቻችን አሁን ባለን መረጃ መሰረት 30 ደርሰዋል። የቆሰሉት ወገኖቻችን ከ150 በልጠዋል። አንዳንድ ሰዎች ቁጥሩ ከዚህ በላይ ሊሆን ይችላል የሚለው አሉ። የተለያዩ ሚዲያዎች በዘገቡት መሰረት እንግዲህ አሁን ባለን መረጃ አቨሬጅ የሞተው ሰው ወደ 30 እንደተጠጋና ከዚህም ቁጥሩ ሊጨምር እንደሚችል ነው የታወቀው። የአይን ምስክሮች እንደተናገሩት በሰዓቱ እንግዲህ ቦምብም የወረወረ ተኩስም የከፈተ ሰው እንደነበረ የተራ ግጭት እንዳልነበረ ተናግረዋል። ታስቦ ታቅዶ ለረጅም ጊዜ የተደረገ ነገር ነው የሚሉም አሉ። አሁን ደውለው ነበር እያቃጠሉት ነው አለ። ቅዳሜ ገበያ መስጊድ ሬሳ ሁለት ሬሳ ወድቋል አናስቀብርም አሉ። ወንድሞች ናቸው እነዚህ። ማንም ጎንደራው ማንም ይባል ይፋን ነው የሚሉት። ፊት ሀፍታም ሀፍታሞቹን እየገቡ 10 ሺህ ብር 20 ሺህ ብር አምጥ እያሉ፣ አሁን ደግሞ ምን ይላሉ? አናስቀብርም፣ ሬሳው አይቀበርም፣ ጌታው ሻል የኛ ነው አሉ። አሁን ባለን መረጃ መሰረት ከሁኔታው ውስብስብነት አንጻር ከሌ ነው ብሎ ሙሉ በሙሉ ለመደምደም ቢከብድም ከምንም በላይ እንግዲህ የአማራ ክልል በተለይ ክልሉን ወይ ደግሞ ከተማውን የሚያስተዳድረው አካል ተጠያቂ ነው ብዬ ነው የማምነው። እዚህ ጋር አንድ የፌስቡክ ወዳጃችን የጻፈው ሁላችንንም ሊያስተምረን የሚችል አንድ ጽሑፍ አለ። ሙሐመድ አሊ ሙሐመድ የሚባል ልጅ አጭር ጽሑፍ ጽፏል። እንደዚህ ነው የሚለው፣ ልባችን በሐዘን እየደማ ሁሉንም እየታዘብን ነው ይላል። ባልደራሶች ተነስተው የብልጽግና ሴራ ነው ይሉናል። ብልጽግናዎች በፊናቸው የጠላቶቻችን ሴራ ከሽፏል ይሉናል። ከዚህ በላይ ምን መሆን ነበረበት ብሎ ይጠይቃል። አብኖች ደግሞ ጥፋተኛውን ከማውገዝ ይልቅ ሙስሊምና ክርስቲያኑን ለማጋጨት የሚል የሴራ ትንታኔ ውስጥ ለመግባት ይሞክራሉ። አንዳንድ የአማራ አክቲቪስቶች ፋኖን ለማስጠቆር የተሸረበ ሴራ ነው፣ አንድ ነገር ግን ሀቅ ነው፣ ጎንደር ላይ ሙስሊሞች በሃይማኖት ማንነታቸው ተለይተው
መጠቃታቸውን መገደላቸውን ንብረታቸው መውደሙን የነግድ መደብሮቻቸው መዘረፋቸውን ማስተባበል አይቻለም። ለዚህ ተጠያቂ ማን ነው? ህግና ስርዓትን የማስከበር የዜጎችን ህይወት ደህንነትና ንብረት የመጠበቅ ኃላፊነት ያለበትስ ማን ነው? በተለይ አማራ ክልል መንግስት ከተጠያቂነት አያመልጥም። በአማራ ክልል የመንግስት ስልጣን ያዙ ደግሞ በአብይ አህመድ የሚመራው ብልጽግና ፓርቲ ነው ይላል። ትናንትና ጁንታ ቁርአንን ቀዶ ረግጦ አቃጥሎ አመድ ሲያስታቅፋቸው መስጊዱስ ቢራ አስካሪ መጠጥ ይዘው ሄደው ሲጠጡ ሲጨፍሩበት፣ በተመሳሳይ አፋር ክልልም እንደዛው ሲደረግ የእውነት የላኢላሃ ኢላላ ወንድሜ ነው ያገናኘኝ ያልካልክ ካልሽ ያምኔት ነበራችሁ። ከመቁሰሉ ከመመናኑ ከመሞቱ በተጨማሪም ብዙ የሙስሊም ንብረቶች ሱቆች ሲዘረፉ እንደነበረም መረጃዎች አሉ። በሰፊውም ተዘርፈዋል። እነን ጽሁፍ ለምንድን ነው ሼር ያደረኳችሁ ከሌሎች ጽሁፎች ጋር ከሌላ ጽሁፎች ለይቼ? ብዙ ነጥቦቹ የኔም ሐሳብ ስለሆኑ ነው። አሁን ገና ጉዳዩ ከተፈጸመ 24 ሰዓት ነው የሞላውና ከሌኖ ብሎ ሙሉ በሙሉ ለመደምደም በጣም አዳጋች ነው። ምሳሌ ዛሬ ያየነው ፋኖ ሌባ ነው የሚለው ፋኖን ተጠያቂ ማድረግ አለብን የሚለው ነገር ስታዩ፣ ያው መንግስት የጀመረው ነገር ፋኖን መፍራት ወይ ደግሞ ፋኖን መሳሪያውን ለመንጠቅ የተጠቀመበት ሴራ ነው ወይ ብላችሁ እንድትጠረጥሩ ያደርጋችኋል። በዛ ምክንያት እንግዲህ አንዳንድ ሰዎች መንግስት ነው ይሄን ነገር ያደረገው፣ ለምን ፋኖን በኢትዮጵያ ውስጥ በሙስሊሙ ማህበረሰብ አስጠልቶ ያለውን መሳሪያ ለመቀበልና የአማራ ክልል ያለውን ህዝብ በሃይማኖት ከፋፍሎ ለማድከም ነው የሚሉ አሉ። በሌላ ወገን ደግሞ በአፋር በተለያዩ የደቡብ ከተማዎች ላይ በቅርብ ጊዜ ሙስሊሙ ሲገደል ቁርአኑ ሲቃጠልበት ምንም ያልተናገሩ ሰዎች ዛሬ ወጥተው ይህን ሁሉ በ24 ሰዓት ፍጥነት ፋኖ ለመውቀስ ምን አነሳሳቸው የሚሉ አሉ። ዞሮ ዞሮ ሁሉም ሰው ወንጀለኛ ሊሆን ይችላል። ሃይማኖተኛ ውስጥ ወይ ደግሞ ሃይማኖት ውስጥ አክራሪ ሰዎች አሉ፣ የሌላው ሃይማኖት ሃይማኖት የማይመስላቸው። እንደዚሁም በፖለቲካ ድርጅት ውስጥም እንደዚሁ የነሱ ብቻ ትክክል ነው ብለው የሚያስቡ ሰዎች አሉ። ስለዚህ ፋኖ ውስጥ ዘራፊ አጭበርባሪ አይኖርም ብሎ ሙሉ በሙሉ መደምደም በጣም ከባድ ነው። ፋኖ ውስጥ ሌባ ወይ ደግሞ አክራሪ አለ ማለት ሙሉም ፋኖ እንደዛ ነው ማለት አይቻልም። ኦርቶዶክስ ቤተክርስቲያን ውስጥም አክራሪ አለ ማለት ሁሉም ኦርቶዶክስ ሙስሊም ጠል ነው ማለት አይቻልም። ስለዚህ ኤክስትሪም የሆኑ ደግሞ ጫፍና ጫፍ ይዘን ነገሮችን ከማየት መቆጠብ አለብን። ከሁሉም ደግሞ መጀመሪያ እስቲ የሞቱትን ሰዎች በትክክል እንቅበራቸው፣ በትክክል እንሸኛቸው፣ ለወዳጅ ለዘመዶቻቸው ሀዘናችንን እንግለጽላቸው፣ ከሁሉም ነገር በላይ ማለት ነው። ከዛ ይልቅ አሁን የገባነው ነገር ምንድን ነው? ሁሉም የራሱን መላመት ያስቀምጥና ከላይ እንደዚህ ነው ከላይ እንደዛ ነው አድርጎኛል፣ አንተ ስለሆንክ ፋኖ ሌባ ነህ፣ አንተ ነገዳይ፣ መሳሪያ አውልቅ የሚል ነገር ይመጣል። ክርስቲያኑን ደግሞ እናንተ የድሮ ስርዓት ናፋቂዎች፣ የአጼ ዘመን ልጆች ብሎ መውቀስ እና ነገሮችን ድብልቅልቅ ማድረግ ጥቅም የለውም። እንደምታውቁት ይህ ሃይማኖት ጉዳይ ሴንሲቲቭ ነው። ማንም ለማንም አያንስም። እኔ እንደዛ ብዬ ነው ማምነው። ማንም ይች ሀገር የሁላችንም ናት። የክርስቲያኑም፣ የሙስሊሙም፣ የፕሮቴስታንት እምነት ተከታዩም፣ የዋቄ ፈታውም፣ የኤቲስቱም የሁሉም ሀገር ናት። ማንም ሰው ተነስቶ የኔ ናት ማለት ወይ ደግሞ የኔ ብቻ ናት ማለት አይችልም። የሁላችንም ናት። ስለዚህ ከሁሉም ነገር ከሌ ነው ብሎ አክራሪ እንትን ነው ብሎ ከመደምደም ራሳችን መቆጠብ አለብን። ከሁሉም በላይ ግን እስቲ ለሞቱት ሰዎች መጀመሪያ እንዘንላቸው። ፖለቲካውን እንተውና
መከፋፈሉን ቆይ እንተውና ይቆይልንና የሞቱትን ሰዎች በተክለን ቅበር ቤተሰቦቻቸውን አጽናና ለሰላም ቅድሚያ እንስጥ ነው የምንለው ለሞቱት ወገኖቻችን እጅግ እጅግ አድርገን እናዝናለን ፈጣሪ በቀኙ ያድርጋቸው ገነትን ያወርሳቸው እንግዲህ የኔ አመልካከት ይሄ ነው ለፍርድ ወደሞ ለወንጀላ አንቸኩል ነው የምለው ኢትዮጵያችንን ሰላም ያድርግልን እስቲ በጉዳዩ ላይ እንወያይበትና ሐሳባችሁን ጻፉልኝ ነፍሲ ማር አመሰግናለሁ ኢትዮጵያ ለዘላለም ለሁላችን እኩል ሆና ትኖርልን